አባቱ ልጅን እናቱ ጣና የኢትዮጵያ ልጆች መጡ እንደገና መጡ እንደገና መጡ እንደገና። የተለያዩ የዓለም ሀገራት ምጣኔ ሀብታዊ ብሎም ሁለንተናዊ እድገት ለማስመዝገብ አገራዊ አቅማቸውን በመፈተሽ አዋጭ የእድገት ስልት ይተልማሉ። አብዛኞቹ ሀገራት የተፈጥሮ ሀብታቸውን ግምት ውስጥ ያስገባ የእድገት አቅጣጫ ያስቀምጣሉ። ኢትዮጵያም እንደ አብዛኞቹ ሀገራት ያላትን ተፈጥሯዊ እምቅ ሀብት ተጠቅማ ሕዝቦቿን ለዘመናት አንገት ካስደፋ ኑሮ ለማላቀቅ ደፋ ቀና ማለት ከጀመረች ዓመታት ተቆጥሯል። እምቅ የተፈጥሮ ሀብት ባለቤት ስትሆን ውሃ ካላት የተፈጥሮ ሀብት ዋነኛ መሆን ይታወቃል። ይህ እምቅ ሀብቷ የምስራቅ አፍሪካ የውሃ ማማ እስከ መባል አድርሷታል። ያላትን የገጸ ምድርና የከርሰ ምድር የውሃ ሀብት ለማስተዳደርና በስፋት ለመጠቀም የሚያስችል የውሃ ሀብት አስተዳደር ፖሊሲና ስትራቴጂ ተቀርጾ ስራ ላይ ውሏል። ፖሊሲው የሃይድሮሎጂ ክልልን ማለትም ተፋሰስን እንደ መሠረታዊ የዕቅድ አህድና የውሃ ሀብት አስተዳደር ክልል አድርጎ ይወስዳል። ኢትዮጵያ በ12 ዋና ዋና የወንዝ ተፋሰሶች ትከፈላለች። ከ12ቱ ተፋሰሶች 8ቱ የወንዝ፣ አንዱ የሐይቆችና 3ቱ የደረቅ ተፋሰሶች ተብለው ይገለጻሉ። ከነዚህ ተፋሰሶች መካከል አባይ፣ ባሮዋ፣ ኮቦ፣ ኦሞና ተከዜ ተፋሰሶች ከ80 እስከ 90 በመቶ የሚሆነውን የሀገሪቱን የውሃ ሀብት ሲይዙ፣ ከነዚህም ውስጥ የአባይ ተፋሰስ በስፋቱ ከዋቢ ሸበሌ ተፋሰስ ቀጥሎ በሁለተኛ ደረጃ ላይ የሚገኝ ሲሆን የውሃ ሀብት ውስጥ 45 በመቶ የሚሆነውን ድርሻዋንም ይዛል። በዛሬ ኢትዮጵያዊ ወንዞች ዝግጅታችንም ይህንን እንቃኛለን። ተፋሰስ ስንል ወደ አንድ መልክዓ ምድራዊ አቅጣጫ የሚፈሱ የገጸ ምድርና የከርሰ ምድር ውሃዎች የሚያካልሉትን አካባቢ ነው። የአባይ ተፋሰስ የምንለው ደግሞ የአባይ ወንዝ መመንጫ ከሆነው ከሰከላ ወይም ግሽ አባይ ጀምሮ የሱዳንን ድንበር እስከሚሻገር ድረስ ያለውን ሰፊ ቦታና በዙሪያው የሚገኙ ገባር ወንዞችን የሚያጠቃልለውን ስፍራ ነው። በተጨማሪም ሱዳን ውስጥ ከሚገኘው ከሮዛሬስ ግድብ በታች ጥቁር አባይ ተብሎ የሚታወቀውን ወንዝ የሚቀላቀሉትን ራሃድ፣ ገለጎና ዲንደር የተባሉ ወንዞችንም ያካትታል። ይህ ተፋሰስ የሚገኘው በስተ ምዕራብና መካከለኛው ኢትዮጵያ ከ745 ላቲቲዩድ እስከ 1245 ሰሜንና ከ3405 እስከ 3945 ሎንግቲዩድ ምስራቅ አቅጣጫ ላይ ሆኖ በውስጡም የአማራ፣ የኦሮሚያና የቤንሻንጉል ጉምዝ ክልሎችን አቅፎ ይዟል። የቆዳ ስፋቱም 199812 ስኩዌር ኪሎ ሜትር ያህል ሲሆን ይህም ከጠቅላላ ከሀገሪቱ የቆዳ ስፋት ውስጥ 20 በመቶ የሚሆነውን እንደሚሸፍን መረጃዎች ይጠቁማሉ። ከተፋሰሱ አጠቃላይ የቆዳ ስፋት ውስጥ 46 በመቶ የሚሆነው በአማራ፣ 31 በመቶ በኦሮሚያና 23 በመቶ የሚሆነው ክፍል በቤኒሻንጉል ጉምዝ ብሔራዊ ክልላዊ መንግስት ውስጥ የሚገኝ ሲሆን ከ0.05 ከመቶ ያነሰው የተፋሰሱ ክፍል ደግሞ በአዲስ አበባ ከተማ አስተዳደር ውስጥ እንደሚገኝ ጥናቶች ያመለክታሉ። በተፋሰሱ ውስጥ የሚኖረው ህዝብ ብዛትም ከ27 ሚሊዮን የሚበልጥ ሲሆን ከጠቅላላው የኢትዮጵያ ህዝብ ቁጥር ጋር ሲነጻጸር 28 በመቶ ያህል እንደሚሆን ይገመታል። በተፋሰሱ ውስጥ ከሚገኙ ህዝቦች መካከል በአማካይ 91 በመቶ የሚሆኑት በገጠር አካባቢ እንደመሆናቸው መጠን በአብዛኛው ኑሯቸው የተመሠረተው በግብርና ላይ ነው። የአባይ ተፋሰስ ካለው አጠቃላይ የቆዳ ስፋት ውስጥ 119887 ስኩዌር ኪሎ ሜትር ወይም 60 በመቶ የሚሆነው የተፋሰሱ መሬት ለእርሻ ምቹነት ያለውና 2.5 ሚሊዮን ሄክታር ያህል የሚሆነው መሬት በመካከለኛና በሰፋፊ መስኖች ለመልማት የሚችል ሲሆን ከዚህ ውስጥ 526,000 ሄክታር ያህል መሬት ደግሞ ኢኮኖሚያዊ አዋጭነቱ የተለየ ነው። በተፋሰሱ ውስጥ የሚገኘውን የተፈጥሮ ሀብቶች በተለይም ውሃን በአግባቡ ለማልማትና የህብረተሰቡን የኑሮ ደረጃ ለመቀየር ይቻል ዘንድ መንግስት 3 ስትራቴጂካዊ አቅጣጫዎች አስቀምጧል። በቆላማውና ዝቅተኛ የሰው አሰፋፈር በሚገኙባቸው አካባቢዎች ሰፋፊ እርሻዎች እንዲካሄዱ ማድረግ፣ በደጋማውና በርካታ ሰዎች በሰፈሩባቸው አካባቢዎች ላይ ደግሞ
በትናንሽ መሬት ላይ ሰፊ ግባትና የተቀናጀ ቴክኖሎጂ ፓኬጆችን እንዲጠቀሙ በማድረግ ምርታማነትን የሚያሳድጉ ስራዎችን ማከናወን፣ ከግብርና ውጭ ያሉ የኢኮኖሚ ዘርፎችንና ከተሞችን ማስፋፋት፣ ምቹ የግብይት ስርዓት በማስፈን ቀልጣፋ የንግድ እንቅስቃሴዎችን የማሳደግ ስራዎችን ማስፋፋትና ማጠናከር የሚሉ አቅጣጫዎችን በማስቀመጥ በመተግበር ላይ ናቸው። የአባይ ወንዝ አመታዊ የውሃ ፍሰት መጠን ሱዳን ድንበር ላይ በአማካይ 49 ቢሊዮን ሜትር ኪዩቢክ ያህል ሲሆን የሱዳንን ድንበር አቋርጦ ከወጣ በኋላ ከኢትዮጵያ ተነስተው ሱዳን ውስጥ አባይን የሚቀላቀሉት ዲንደር፣ ጎለጎና ራሃድ የተባሉ ወንዞች ሲጨመሩ ደግሞ የተፋሰሱ አጠቃላይ የውሃ ፍሰት መጠን 54.5 ቢሊዮን ሜትር ኪዩቢክ ይሆናል። ይህም የኢትዮጵያን ግማሽ አመታዊ የውሃ ፍሰት መጠንና ግብጽ ወደሚገኘው አስዋን ግድብ ከሚፈሰው ውሃ ውስጥ ደግሞ 62 በመቶ የሚሆነውን ድርሻ ይዛል። ይህ የሚያሳየው ደግሞ የተፋሰሱን ሀገራዊና ዓለም አቀፋዊ ጠቀሜታ ነው። በአጠቃላይ የአባይ ተፋሰስን ኢኮኖሚያዊ ጠቀሜታ መነሻ ተደርጎ በተለያዩ አቅጣጫዎች ሲመዘን እስካሁን ጥቅም ላይ የዋለው ከሁለት በመቶ ያልበለጠው ብቻ እንደሆነ የአባይ ተፋሰስ ማስተር ፕላን ይጠቁማል። የአባይ ተፋሰስ በተለያዩ የአየር ንብረቶች ዞኖች ውስጥ ይገኛል። ከተፋሰሱ የቆዳ ስፋት አንጻር ሲታይ 41.4 በመቶ በቆላ፣ 40.5 በመቶ በወይና ደጋ፣ 17.6 በመቶ በደጋና 0.5 በመቶ የሚሆነው ደግሞ በውርጭ የአየር ንብረት ውስጥ ይገኛል። አማካይ ዓመታዊ የዝናብ ስርጭት መጠኑም 1420 ሚሊ ሜትር ሆኖ በዝቅተኛ ቦታ ላይ በአማካይ 787 ሚሊ ሜትር ሲሆን በከፍተኛ ስፍራዎች ላይ ደግሞ በአማካይ እስከ 2220 ሚሊ ሜትር የሚደርስ የዝናብ ስርጭት ይኖራል። አማካኝ ዕለታዊ የሙቀት መጠኑም 18.5 ዲግሪ ሴንቲግሬድ ሆኖ ዝቅተኛው በአማካይ 11.4 ዲግሪ ሴንቲግሬድ ሲደርስ ከፍተኛው ደግሞ በአማካይ 25.5 ዲግሪ ሴንቲግሬድ እንደሚደርስ ማስተር ፕላኑ ይገልጻል። በተፋሰሱ ውስጥ የሚገኘው መሬት አብዛኛው ለግብርና ስራ ምቹ ሲሆን በፐርሰንት ሲታይ 34 ከመቶ በእርሻ፣ 25 ከመቶ በዛፎች፣ በቀርካ በተፈጥሮና ሰው ሰራሽ ደኖች 10 ከመቶ፣ በቁጥቋጦ 24 ከመቶ፣ በሳር 3 ከመቶ፣ በውሃ አዘል መሬት 4 ከመቶ፣ በከተሞችና በአለት ድንጋይ የተሸፈነ ነው። 7 የተፋሰሱን የመሬት አቀማመጥ ስንቃኝም ከባህር ወለል በላይ ከ490 ሜትር እስከ 4247 ሜትር ከፍታ ውስጥ ይገኛል። በመሆኑም የተፋሰሱ ከፍተኛ ስፍራ በአማካይ ከ1500 እስከ 4000 ሜትር ከባህር ወለል በላይ ሲገኝ ይህም 60 በመቶ የሚሆነውን የተፋሰሱን ስፍራ ይሸፍናል። ቀሪው ማለትም 40 በመቶ ደግሞ በዝቅተኛ ስፍራዎች ውስጥ እንደሚገኝ የአባይ ተፋሰስ ማስተር ፕላን ያመለክታል። የተፋሰሱ 64 በመቶ የሚሆነው መሬት ከ0 እስከ 15 በመቶ ተዳፋቱ ሲገኝ 36 በመቶ የሚሆነው ደግሞ ከ15 በመቶ በላይ በሆነ ተዳፋት ውስጥ እንደሚገኝ ማስተር ፕላኑ ይገልጻል። የመስኖ ልማት በተፋሰሱ የአባይ ተፋሰስ ካለው የቆዳ ስፋት ውስጥ 2.5 ሚሊዮን ሄክታር መሬት ያሉ በመካከለኛና በሰፋፊ መስኖ ሊለማ እንደሚችልና ከዚህም ውስጥ 526,000 ሄክታር መሬት ኢኮኖሚ አዋጭነቱ የተጠናና የተለየ 8ቱ ሲሆን 93 የመስኖ አውታሮችና 10 ተፋሰሶችን የሚያካትት እንደሆነ በመስኩ ያለው መረጃ ያመለክታል። እስካሁን የተደረገው ጥናት እንደሚጠቁመው ኢትዮጵያ በውሃ አማካኝነት የኤሌክትሪክ ኃይል የማመንጨት አቅሟ 45,000 ሜጋዋት የሚጠጋ ሲሆን ከዚህ ውስጥ የአባይ ተፋሰስ ብቻ 17,000 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። ይህም የሚያሳየው ደግሞ የአባይ ተፋሰስ ብቻውን የአገሪቱን 38 በመቶ የሚሆነውን የኤሌክትሪክ ኃይል የማመንጨት አቅም መያዙን ነው። እናም ተፋሰሱ አሁን እያበረከተ ያለው የኤሌክትሪክ ኃይል 3.5 በመቶ ያሉን ብቻ በመሆኑ ካለው ሀብት ጥቅም ላይ የዋለው እጅግ አናሳ መሆኑን ይጠቁማል። ይህንን ክፍተት በተወሰነ ደረጃ ለመሙላት ደግሞ በመንግስት በኩል ከፍተኛ ስራ እየተሰራ ይገኛል። በተፋሰሱ ውስጥ በስራ ላይ በመገንባትና ዝርዝር ጥናታቸው በመከናወን ላይ የሚገኙ የኤሌክትሪክ ኃይል ማመንጫ ጣቢያዎች ፕሮጀክቶችም በርካታ ናቸው። ከኢትዮጵያ የገጸ ምድር ውሃ ሀብቶች መካከል ጣና ሐይቅ አንዱ ነው።
በሰሜን ምዕራብ ኢትዮጵያ በአማካይነት ከባህር ወለል በላይ በ1987 ሜትር ከፍታ ላይ ይገኛል። ሐይቁ ከብዙ ዓመታት በፊት በእሳተ ጎመራ ምክንያት እንደተፈጠረ ይታመናል። ይህ ሐይቅ አጠቃላይ ስፋቱ 3100 ስኩዌር ኪሎ ሜትር ያህል ሲሆን በስፋቱ ኢትዮጵያ ውስጥ ከሚገኙ ሐይቆች መካከል በቀዳሚነቱ ሲታወቅ፣ ከናይል ተፋሰስ ሀገራት ደግሞ በሶስተኛ ደረጃ ላይ ተቀምጧል። የዚህ ሐይቅ ርዝመት ከሰሜን እስከ ደቡብ በአማካይ 84 ኪሎ ሜትር ሲሆን ከምስራቅ እስከ ምዕራብ ደግሞ በአማካይ 66 ኪሎ ሜትር ይሆናል። ክረምት ከበጋ የሚፈሱ 4 ታላላቅ ወንዞችና ክረምት ብቻ የሚፈሱ ወደ 40 የሚጠጉ ትናንሽ ወንዞችና ጅረቶች ጣና ሐይቅን ይቀላቀላሉ። ግልገል አባይ፣ መገጭ፣ ርብና ጉማራ የተባሉት ወንዞች ወደ ሐይቁ ክረምት ከበጋ ከሚፈሱት መካከል በዋነኝነት ተጠቃሽ ናቸው። 95% የሚሆነው ወደ ሐይቁ የሚገባው ውሃ ዓመታዊ የፍሰት መጠንም ከነዚህ ወንዞች የሚገኝ ሲሆን፣ የአባይ ወንዝ ደግሞ ከሐይቁ ወደ ውጭ የሚፈስ ብቸኛ ወንዝ ነው። ጣና ሐይቅ ለተለያዩ የአሳ ዝርያዎች ባለው እጅግ ጠቃሚና ምቹ ስነ ምህዳር በዓለማችን ከሚገኙ 250 ምርጥ ሐይቆች መካከል አንደኛው ለመሆን ችሏል። በመሆኑም በሐይቁ ውስጥ አንድ ንዑስ የአሳ ዝርያና 28 ዝርያዎች ሲኖሩ ከእነዚህ ውስጥ 20ዎቹ በኢትዮጵያ ብቻና 18ቱ በጣና ሐይቅ ብቻ የሚገኙ ዝርያዎች ናቸው። ከሐይቁ ሰሜናዊ ምስራቅ ከሚገኘው ስፍራ በስተቀር በዙሪያ የሚገኙ ቦታዎች በአብዛኛው በውሃ አዘል መሬቶች የተሸፈኑ ናቸው። በሐይቁ ዳርቻው የሚገኙ እነዚህ ውሃ አዘል መሬቶች በስፋታቸው በኢትዮጵያ ተወዳዳሪ እንደሌላቸው ሲታወቅ፣ ለዘርፈ ብዙ የጣና ሐይቅ ስነ ምህዳሩም ዘላቂነት ጉልህ ሚና ይጫወታል። በእነዚህ ውሃ አዘል መሬቶች ላይም በተለይ ቋሚና ጊዜያዊ ረግረግ ቦታዎች እንዲሁም ጎርፍና ጅረቶች በብዛት ሲገኙ፣ በክረምት ወራትም ከሐይቁ ጋር ይቀላቀላሉ። በሐይቁ ለሚኖሩ አሳዎች፣ ወፎችና አጥቢ እንስሳቶች እነዚህ ውሃ አዘል መሬቶች የሚያበረክቱት አስተዋጽኦ በቀላሉ የሚታይም አይደለም። በጣና ሐይቅ ውስጥ ከ30 በላይ የሚሆኑ ደሴቶች ሲኖሩ ከእነዚህ ውስጥ በተወሰኑት ላይ ጥንታዊ ገዳማትና አብያተ ክርስቲያናት ይገኛሉ። በተለይ ክብራን ገብርኤል፣ ኡራ ኪዳነ ምሕረት፣ ናርጋ ስላሴ፣ ዳጋ እስጢፋኖስና ጣና ጨርቆስ የተባሉ ቦታዎች በገዳምነት ይታወቃሉ። በአጠቃላይ በጣና ሐይቅ የሚገኙ ደሴቶች መንፈስን ከሚማርኩ ገጽታቸው በተጨማሪ የተለያዩ የነገሥታት አጽምና መገልገያ ቁሳቁስ፣ ጥንታዊ ሃይማኖት መጻሕፍትና ሌሎች የመስህብ ሀብቶች የጎብኚዎችን ቀልብ ይስባል። አባይ ወንዝ የዚህ ታላቅ ወንዝ መመንጫ ነው ተብሎ የሚገመተው ግሽ አባይ በግምት 2744 ሜትር ከፍታ ላይ ከሚገኝ ተራራ ስር የሚፈልቅ አነስተኛ ምንጭ እንደሆነ ጥናቶች ይገልጻሉ። ይህ ምንጭ ደግሞ ቀስ በቀስ የተለያዩ ጅረቶች ይቀላቀሉትና ግልገል አባይ የተባለውን ወንዝ ተባብረው ይፈጥራሉ። የግልገል አባይ ወንዝ ደግሞ የሰሜን አቅጣጫ በመያዝ በቀጥታ የጣናን ሐይቅ ይቀላቀላል። እዚህ ላይ መገጭ፣ ርብ፣ ጉማራና የመሳሰሉ ወንዞች ወደዚህ ሐይቅ በመግባት የግልገል አባይ ወንዝን ጉልበት ያጠናክራሉ። በመጨረሻም ይህ ወንዝ የጣና ሐይቅ ውሎውን ያጠናቅቅና የአባይ ወንዝ የሚል ስያሜ አግኝቶ የሱዳን ጉዞውን ሀ ብሎ ይጀምራል። አሁን ያለው መረጃ እንደሚጠቁመው የአባይ ወንዝ በአጠቃላይ 1450 ኪሎ ሜትር የሚሆን ርቀት የሚጓዝ ሲሆን ከዚህ ውስጥ 800 ኪሎ ሜትር ያህል የሚሆነው ርቀት በኢትዮጵያ ውስጥ ያጠናቅቃል። ይህ ወንዝ ከጣና ሐይቅ ወጥቶ ጉዞውን የሚያደርገው ወደ ደቡብ አቅጣጫ ይሆንና የተወሰኑ ኪሎ ሜትሮችን ከተጓዘ በኋላ ደግሞ ወደ ምዕራብ አቅጣጫ ይዞራል። በመጨረሻም ወደ ሰሜን ምዕራብ ያደርግና ኢትዮጵያ ላይ የነበረውን ቆይታ ይቋጫል። የአባይ ወንዝ ከጣና ሐይቅ ከወጣ ጀምሮ እስከ 30 ኪሎ ሜትር ርቀት ያህል ድረስ ሜዳ ላይ ይፈሳል። ከዚህ በኋላ ግን ለ400 ኪሎ ሜትር ያህል በሸለቆ ውስጥ ሆኖ ጉዞውን ያከናውናል። የአባይ ወንዝን አስገራሚ ውብና ሳቢ ተፈጥሯዊ ትዕይንት መመልከት የሚቻለው ወደ ሸለቆ ውስጥ መግባት ሲጀምርና 45 ሜትር ወደ ታች በሚምዘገዘግበት ወቅት በሚፈጠረው የጢስ አባይ ፏፏቴ ላይ ነው። የአባይ ወንዝ ጉዞውን ከጀመረበት ከጣና ሐይቅ ጀምሮ የሱዳንን ድንበር እስኪሻገር ድረስና ከተሻገረም በኋላ ምንጫቸው ኢትዮጵያ ውስጥ የሆኑ በርካታ ገባር ወንዞች በስተግራና በስተቀኝ አቅጣጫዎች ይቀላቀሉታል። ወንዙን በግራ በኩል ከሚቀላቀሉ ገባር ወንዞች መካከል በሽሎ፣ ጀማ፣ ሙገር፣ ጉደር፣ ደዴሳና ዳቦስ ጥቂቶቹ ናቸው። የአባይ ወንዝን በስተቀኝ አቅጣጫ ከሚቀላቀሉ ገባር ወንዞች መካከል ደግሞ አንዳሳ፣ አባያ፣ ሰዴ፣ ጉላ፣ ተምጫ፣ ጨምጋና በለስ ተጠቃሽ ናቸው። በተጨማሪም አባይ ወንዝ የኢትዮጵያን ወሰን አቋርጦ ሱዳን ውስጥ ከገባ በኋላ መነሻቸውን ኢትዮጵያ ውስጥ ያደረጉት ዲንደር፣ ጎለጎና ራሃድ የተባሉ ገባር ወንዞችንም በስተቀኝ በኩል ይቀላቀላል። አባይን አባይን አባይን
አባይን የሚቀላቀሉት ወንዞችም የመገጭ ወንዝ መነሻውን የሚያደርገው ሰሜን ጎንደር ላይ ሆኖ ጉዞን ወደ ደቡብ አቅጣጫ ያደርግና በቀጥታ ጣና ሐይቅ ውስጥ ይገባል። ወንዙ ዋና ዋና ገባሮችም አሉት። ድማዛ፣ አንገረብና ቀሃ ይባላሉ። በፌደራል መንግስት በመገጭ ወንዝ ላይ የመስኖ ፕሮጀክት በመገንባት ላይ ሲሆን ግንባታው ሲጠናቀቅ በአካባቢው የሚገኘውን 17200 ሄክታር መሬት ያለማል ተብሎ ይገመታል። ሌላኛው የርብ ወንዝ የሚመነጨው በአማራ ክልል ደቡብ ጎንደር ዞን ውስጥ የሚገኘው ጉና ተራራ ስር ነው። የርብ ወንዝ ጉዞን የሚያደርገው ወደ ምዕራብ አቅጣጫ ሲሆን በዚህ ዞን ውስጥ የሚገኘውን ሊቦ ከምከም ወረዳ በማቋረጥ ጣና ሐይቅን ይቀላቀላል። ወንዙ 14460 ሄክታር መሬት በመስኖ የማልማት አቅም እንዳለው በመታመኑ የመስኖ ፕሮጀክት በመገንባት ላይ ይገኛል። የበሽሎ ወንዝም እንደ አባይ ወንዝ ሁሉ ሸለቆ ውስጥ በመፍሰሱ ይታወቃል። ወንዙ ጉዞን መነሻ የሚያደርገው አማራ ክልል ደቡብ ወሎ ዞን ውስጥ ጉታበር ወረዳ ሲሆን አቅጣጫውን ወደ ሰሜን ምዕራብ አድርጎ የተወሰኑ ኪሎ ሜትሮችን ከተጓዘ በኋላ አቅጣጫውን ወደ ደቡብ ምዕራብ ይቀለብስና ከጥቂት ኪሎ ሜትር ጉዞ በኋላ አባይ ወንዝን ይቀላቀላል። ይህ ወንዝ ደቡብ ወሎን አቋርጦ ያልፋል። ጨጨሆና ዋላኖ የተባሉ ወንዞች የበሽሎ ወንዝ ዋነኛ ገባሮች ናቸው። በማዕከላዊ ኢትዮጵያ የሚገኝ ሲሆን ከበስተቀኝ በኩል የአባይ ወንዝን ከሚቀላቀሉ ገባር ወንዞች መካከል አንደኛው ነው የጀማ ወንዝ። ወንዙ የሚፈሰው በአማራና ኦሮሚያ ክልል በሚገኙ የሰሜን ሸዋ ዞኖች ውስጥ ነው። ይህ ወንዝ ጉዞውን ሲጀምር ሜዳ ላይ ነው የሚፈሰው። ቀስ በቀስ ወደ ሸለቆ ያመራና በመጨረሻም የአባይ ወንዝን ይቀላቀላል። ወንጭት የተባለው ወንዝ ለጀማ ወንዝ በገባርነት ይጠቀሳል። የሙገር ወንዝም በሰሜን አቅጣጫ አባይን የሚቀላቀል ገባር ወንዝ ሲሆን በጥልቅ ሸለቆ ውስጥ እንደመገኘቱ መጠን የበለጠ ታዋቂ ያደርገዋል። በድሮ ጊዜ የዳማት ግዛትን ከሰላሌ የሚለይ ድንበር እንደነበር የታሪክ ድርሳናት ያወሳሉ። የጉደር ወንዝ በኦሮሚያ ክልል ምዕራብ ሸዋ ዞን የሚገኝ ሲሆን የአባይ ወንዝን በስተቀኝ ከሚቀላቀሉ ወንዞች ውስጥ ይመደባል። ዳቢሳና ታራንታ የተባሉ ወንዞችም ዋና ዋና ገባሮቹ ናቸው። ደዴሳም የሚመነጨው በኦሮሚያ ክልል ውስጥ ጅማ ዞን ከሚገኝ ጎማ ከተባለ ተራራ ስር ነው። በኋላም በቀጥታ ሰሜን ምዕራብ አቅጣጫ ጉዞን በማድረግ የአባይ ወንዝን ይቀላቀላል። የደዴሳ ወንዝ የጅማን፣ የኢሉ አባቦራን፣ የምዕራብ ወለጋንና የምስራቅ ወለጋን ዞኖች ሲያካልል በቤኒሻንጉል ክልል የሚገኘውን የካማሼ ዞንንም ያካልላል። የደዴሳ ወንዝ 25 ወንዙን በሰሜን በኩል የሚቀላቀሉ ገባሮች እናሪያ፣ ዋማና፣ አንገር የተባሉ ወንዞች ሲሆኑ በደቡብ በኩል ደግሞ ዶላና የተባለ ወንዝ በዋናነት ይጠቀሳል። አለፋ ጣቁሳ ከተባለ ሰሜን ጎንደር ውስጥ ከሚገኝ ወረዳ የሚነሳው የበለስ ወንዝ በአማራ ክልል የሚገኙትን የምዕራብ ጎጃም፣ የሰሜን ጎንደርና የአዊ ዞንን የሚያካልል ሲሆን በቤኒሻንጉል ጉምዝ ክልል የሚገኘውን የመተከል ዞንን ይሸፍናል። የበለስ ወንዝ ጉዞን ወደ ደቡብ ምዕራብ አቅጣጫ በማድረግ የአባይ ወንዝንም ይቀላቀላል። ሌላኛው የዳቡስ ወንዝ ነው። በቤኒሻንጉል ክልል አሶሳ ዞን ሆኖ በስተ ሰሜን አቅጣጫ አባይን የሚቀላቀል ገባር ወንዝ ነው። ይህ ወንዝ የቤኒሻንጉል ጉምዝ ክልልን ከኦሮሚያ ክልል የሚያካልል ብቻ ሳይሆን በቤኒሻንጉል ጉምዝ ክልል ውስጥ የሚገኙትን የአሶሳና የካማሼ ዞኖችን ጭምር የሚከልል ተፈጥሯዊ ድንበር ነው። በዚህ ወንዝ ውስጥ በርከት ያለ የወርቅ ክምችት እንደሚገኝ ጥናቶች አረጋግጠዋል። ከዚህም በመነሳት በተፋሰስ ውስጥ የሚንቀሳቀሱ አግባብ ያላቸው አካላት ውሳኔዎቻቸው፣ እቅዶቻቸውና ተግባሮቻቸው የኢትዮጵያ የውሃ ሀብት አስተዳደር ፖሊሲ ምሰሶ የሆነውን የተቀናጀ የውሃ ሀብት አስተዳደር መርህ የተከተለ እንዲሆን ከፍተኛ ጥረት በመደረግ ላይ ይገኛል። በልዩ ልዩ የውሃ ተጠቃሚዎች መካከል የሚፈጠረውን አለመግባባት በማስወገድ ሚዛናዊና ቀጣይነት ያለው ልማት እንዲኖር በማድረግና በአጠቃላይ በተፋሰሱ ውስጥ ያሉ ከውሃ ጋር የተያዙ አጠቃቀሞች የሚጣጣሙበትን ስርዓት በማስፈን ረገድ የተቀናጀ የውሃ ሀብት አስተዳደር የሚያበረክተው አስተዋጽኦ በቀላሉ የሚገመት አይደለም። ስለሆነም የተፋሰስ ምክር ቤቶችና ባለሥልጣናት መቋቋም፣ የተፋሰሱ ሀቅድን መሠረት በማድረግ አግባብ ባላቸው አካላት ዘንድ ውጤታማና ቀጣይነት ያለው የተቀናጀ የጋራ አመራር በማስፈንና የውሃ ሀብት አስተዳደር ፖሊሲውን በመተግበር ረገድ ብቃት ያለው የተረጋጋ አሰራር እንዲኖር ለማስቻል ከፍተኛ አስተዋጽኦ አለው። ግዮን ተጸነሰ ከሰሜን ተራራ፣ አባይ ተወለደ ከእናቱ ከጣና። አልወለድ ብሎ ባሳር በመከራ ከጣና ከእናቱ እንደ ምስራቅ ጮራ
ተፍለቅልቁ በራኒ ተፍለቅልቁ በራኒ መረብ ግንባሩ ነው ሞተከሻው ተከዜ ጁነው ዘር መጨብጫው አዋሽ ትብቱ የልጅም ብርቱ ወገቡ አባይ ነው መነቃነቂያው ተከዜ ጁነው ዘር መጨብጫው አዋሽ ትብቱን የልጅም ብርቱ መነቃነቂያው ደብራጀቱ አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና መጡ እንደገና መጡ እንደገና አባቱ ደጀን እናቱ ጣና የኢትዮጵያ ልጆች መጡ እንደገና መጡ እንደገና መጡ እንደገና ውድ የአህዱ ቤተሰቦች በአህዱ ሬዲዮ የዩቲዩብ ገጽ የሚጫኑ ፕሮግራሞች እንዲደርሶት ከታች ሰብስክራይብ ያድርጉ።